الحسناء لا أروي حديثا مريقا وضياء. ጠጧቸውም ለምን ሌላው ሙእሚን ከራማ ያልታየለት ከሱ ሊበልጥ ይችላል? ከራማ መታየት አይደለም ሰውን ይበላይ የሚያደርገው ማለት ነው። እንደውም አንዳንድ ጊዜ ضعيف الايمان ለሆኑት አላህ ሞራላቸውን ለመጠገን እንዲበረቱ ብሎ ሊሰጣቸው ይችላል። ቀውየል ኢማን የሆነውን ላይሰጠው ይችላል። ምክንያቱም ባይሰጠውም አላማውን ያወቀ ስለሆነ ያ በኢማኑ የተረጋጋው ብዙ ጊዜ ከራማ አይታይበትም ማለት ነው። አንዳንድ ሰዎች ግን የተለያዩ እንግዲህ ንሽ ኢማን ይኖራቸውና ትንሽ ችግር ካጋጠማቸው አንድ ነገር እንትታላቸው ይረበሻሉ። ያኔ አይዞአለሁ ለማለት እንዲረጋጋ ብሎ ሊሰጠው ይችላል። ስለዚህ ከራማ የታየለት ሁሉ ከሰው በላይ ነው ብላ አትወሰደው። ምናልባትም ከሰው በታይ ሊሆን ይችላል ማለት ነው። ሌሎችን አላህ ፍቃዱ ሆኖ ቢሰጣቸው ኑሮ ከዛ በላይ ነበር። ወደፊት ለአኺራ ደግሶላቸዋል ማለት ነው። ወደም እንዳልኩት እንግዲህ ሷሃቦች ላይ ብዙ ጊዜ በጣም የሚጋነን ነገር አልተከሰተም። አፍዶሉል በሸር ባደ ነብይ አቡበክር ናቸው። አቡበክር ከራማ የነሃ እንዲያርገው እንዲብለው ብሎ የሚወራ ነገር የለም ማለት ነው። የላቸው ማለት አይደለም አላቸው፣ ግን ለሌላው ሰው እንደሚጋነነው የሚጋነን ነገር የለም ማለት ነው። ሙስን ነገር ነው። ለምን ከዛ በላይ አላህም መስክሮላቸዋል ነብዩ መስክሮላቸዋል። ባደ ነብይ ያለ هذا الامه ቁንጮ መሆናቸው ከመሆኑም ጋር ግን በየሀገሩ ዶሪ ከተሰራለት ሰውዬ የሚወራው ነገር ሲታይ አቡበክር ወዛ ቦታ ምንም አታገኝም ማለት ነው። ዑመርም እንደዛው አው እስማንም አለይም እንደዛው ናቸው። እነዚህ እንግዲህ خير وبشر ናቸው። እንደገና አሸረቱ المبشرን بالجنه የሚባሉ አሉ። اصحاب البدر የሚባሉ አሉ። اصحاب البيعه الكبرى የሚባሉ አሉ። እነዚህ ሁሉ በጀነት የተመሰከረላቸው ናቸው። ግን በየነሱ ወከፋቸው እንደዛ አድርገው እንደዚህ ብለው ተብሎ የሚቀሰስ ነገር የላቸው። ሌላው ግን እዚህ ይግባ የማይባል ተራ ሰው አጋና በቃ ሱኮ ያለው በቃ ሱ የመረቀው ምሩቅ ነው፣ ሱ የረገመው እርጉም ነው። በቃ በአካባቢው እንኳን ስትሄድ እግር እንኳን ቆጭቆጭ እንዳይል ቀስ ብለ ትባላለህ ማለት ነው። በነብዩ አጠው ስከር እንደዛ ይባልም ነበር። ስለዚህ ولا يتقدون فيما انهم افضل من غيرهم يتليه كرامه سلاسايو سلاسايو ብቻ ተሌላው ካላሳየው ሰው የበለጡና የተሻሉ ናቸው ብሎም ቦታ ይሰጧቸው መማን ነው። ታለውም ጥሩ ነው አልሐምዱሊላህ ማሻአላህ አላህ ይጨምርለት خير ነው የምትለው እንጂ እሱ ከኛ በላይ ነው ብለህ ራስ ላይ ልታወጣው አይገባም ማለት ነው። بل هناك من اولياء الله من هو افضل منهم ከራማ ከሚወራላቸው ሰዎች ሁሉ ጎን አላህ Subhanahu Wa Ta'ala ከነሱ የበለጠ ተቋይ የሰጣቸው ሰዎች ኢማን ያላቸው ሰዎች እንዳሉ ተረጋግጧል በታሪክ ማለት ነው። ታውን ቀደም ተከሸላቸዋለሁ። በአገራችን ወሎ ውስጥ ሁለት ጓደኛማ ነበሩ። በልጅነት አብረው ዒልም ይቀሩ ነበር። አንደኛ ወልይ ሆነ ተባለና አገር ሁሉ እየጎረፈ ይዘይረው ነበር። ገበያ ይመስል ነበር ግቢው ማለት ነው። ስካውን ድረስ ታሪኩ የታወቀ ነው። በኢትዮጵያ ውስጥ ሸውሴን ጅብሪል ከተባለ خلاص ነው የሚባለው። ትንቢ ምን እንግዲህ የተናገሩት ሁሉ አይቀርም። ልክ ተቁርአን በላይ ነው እሱ ተናግሯል ከተባለ ማለት ነው። ሌላው ደግሞ ሸርዒይ ነው፣ ፈቂህ ነው፣ ዓሊም ነው፣ ሙአሊፍ ነው፣ ብዙ ኪታብ ጽፏል። ያ ስካውን ስሙን አያውቀውም ያገሩ ሰው ማለት ነው። ግን ትልቁ ዓሊም ያነበረ ማለት ነው። ያኛው ሸሁሴን ሀቢብ ይባላል። ስማቸውም ሁለቱም ሁሴን ነው እና ጓደኛ ናቸው፣ አብረው ነው ያደጉት። ይሄኛው ወልይ ሆንኳልና በወልይነቱ በጣም አገሩና ሁሉ አተራመሰው። ስካውን ድረስ ዝናው ይነገርለታል። ያኛው ደግሞ ዓሊም ነው፣ ያስቀራ ነበረ፣ ብዙ ኪታብ ጽፏል። ግን ከአላህ ፍቃድ አንድ ነገር ፍንክቻ የለም። ይሄኛው ሰውዬ ህዝብን ሲያተራምስ እየመጣ በተለያየ ጊዜ አላህን ፈራንተ ሰውዬ ይለው ነበር። ሰው እንደ ገበያ ነው፣ አገር ሁሉ ነው፣ ለዚያራ እንኳን አይገኝም። እሱ ግን መጥቶ አንተ ሁሴን ጓደኛ አይደለም እንዴ? አብረን አልነበርንም እንዴ? ምን ነገር ምን አዲስ ነገር መጣ? ሰይጣን ይሆናል እኮ ያሾከሾከ እንደዚህ የሚያስተስተህ ህዝቦችን እንድታወናብር ሰይጣን እየተጠቀመብህ ነው። ተው አላህን ፈራንተ ሰውዬ፣ ይሄ ነገር ይቅርብህ፣ ኢባዳህን አድርግ፣ የምታውቀውን ዒልም አቅራ
ይሄ ምንድነው የሁሉ ግርግር? አንተ ፈጣሪ ነህ? ነብይ ነህ? ምንድነው? እያለ ይነግረው ነበር። ይሄን በሚልበት ጊዜ ያው ጥቅም ጋር ተገናኘ ሰው ችግር ነው። ግሬሶ በቃ አገሩ ሁሉ ይሰግድለታል። ስንት በሬ ይመጣል በየሳምንቱ? ስንት ሙክት ይመጣል? ስንት ማር ተጭኖ ቅቤው ተጭኖ ይመጣል? ሲሄቱ እንደልብ ነው። ያኛው ተራ ምስኪን ነው። አንድ በረሃ ላይ የተወሰነ ደሳሳ ጎጆ ውስጥ ሆኖ ድረሶችን ያስቀራል። አልፎ አልፎ በአንድ ሙናሰባ ሲገናኙ ወይም ሰው ሲሞት ምን ሲል ሲያገኘው ይነግረዋል። አላህን ፍራ፣ አማመላሁ አላ አልነገረኝም እንዳትል፣ አንተ ሰውዬ እየተሳሳትክ ነው ይለዋል ማለት ነው። ኋላ እንግዲህ የፕሮግራም እያበላሸበት መጣ። ይህ ሰውዬ በየቀኑ ተሳስቷል እያለ ሰው ፊት እያዋረደ ምን ይሻለኛል እያለ ይጨነቃል። እሱ ሂዷል፣ በቃ ዱንያ ወስደዋለች። ከዛ በኋላ እንግዲህ ወልይነ ወልይነ የሚባለውን ነገር ሰውን ተችክ ሊያረግብን ነው የሚል ስጋት ገባውና እንዳውም እሱን ዛሬ ጉድ መስራት አለብኝ አለ። መጥቶ እንደለመደ አንተ ሰውዬ አላህን ፍራ፣ እስተቂም ከማ ኡሚርት እያለ የአላህን ቁርአን እያነሳ ይነግረዋል፣ በሙሪዶቹ ፊት ማለት ነው። የዛ ጊዜ ምን አለ? አትፍረድ አትፍረድ ትለኛለህ እንጂ አንተ የምትሞተው በፈረንጆች እጅ አለ። በህዝብ መካከል ኢጣሊያ ሊወር አገራችንን በተቃረበበት ዘመን ነበር፣ መጥቷል እና ጦርነት እየተካሄደ ነው። አሁን ይሄ ሰውዬ ሰይጣን ያሾከሽከዋል ያለው የአካባቢውን ሁኔታ። አንተ ወልይ አይደለህም አትፍረድ አትፍረድ እያልክ በየጊዜው ተወተውታለህ እንጂ ሌላው ቀርቶ እኔ አንተ እንዴት እንደምትሞት እነግርሃለሁ አለ። አየው አንተ በፈረንጅ እጅ ነው የምትሞተው ሲል ከት ብሎ ሳቀ። አሊሙ ያ ገቢ አለው፣ ወላሂ እኔ ይህንን ካወኩኝ 40 ዓመት ያለ ሀዳ ሸረፍ ሊ ሸሂድ ይሆናለሁ ማለት ነው። ይኸው ጌታ ተቀብሎኛል። አንተ ግን ሰይጣን ጋር ነው እየተጫወትክ ያለኸው። እኔ እችን እንኳ የራሴን ጉዳይ እኔ የምሞተው በካፊር እጅ ነው፣ ሸሂድ ሁኜ ነው የምሞተው ብዬ ለደረሶች አንድ ቀን አልተናገርኩም አለ። ለምን? ይሄ አላህ ሚስጥር ነው። አላህ ያናሳውቆኛል፣ ለምን እናገራለሁኝ? ይህም ብናገር ወልይ ናቸው ተብሎ እንዳንተ ሊዘፈንልኝ ነው። አንተ ግን ይሄ ስልጣን መስሎህ ይኸው ይህን ተናገርክ። ይህ እንኳ ሳይቀራ ነው። እኔ የራሴን ጉዳይ እንኳ አልተናገርኩም። ወላሂ አልዓዚም 40 ዓመት ይችን ታወቅኩኝ አለው። አየህ፣ ስለዚህ ያ ሰው እውነት የአላህ ወዳጅ ከሆነ አላህ ለአንተ የነገረህን ሚስጥር ሂደህ በአደባባይ ለሴቱ ለወንዱ ማናገር አለብህ እንዴ? ኸይር ስራ ለኡመቱ የምታስብ ከሆንክ ስንት ኸይር ነገር የሚሰራ አለ። ጥንቆላ ነው ኸይር ስራ ከሴጣን ጋር መጫወት። ስለዚህ ልክ እንደተባለው ያ ፈረንጅ ወረራ መጣ፣ ይሄኛው ሰውዬ ሸሂዱ ነው ሞተ። ያኛው ሴት ጋር እየዘፈነ ያው እድሜውን ፈጅቶ ሄደ። ሁሉም ሄዱ። አማመላህ እንግዲህ ይገናኛሉ ማለት ነው። እና ሰዎች እንግዲህ የሆነ የተለያዩ ነገሮችን ያያሉ፣ በተለያየ ምክንያት ሊያው ይችላሉ። ግን ያ ነገር አውሊያው ሸይጣን ሊሆን ይችላል፣ አውሊያው ረህማን ሊሆን ይችላል። አውሊያው ሸይጣን ከሆነ ያ ጠንቋው ሳሂሩ ምናምኑ ከሆነ ወጀመሪያውንም የአላህ ወዳጅ አይደለም፣ የሰይጣን ፈረስ ነው። ሰይጣን እየተጫወተበት ነው፣ ለሽርክ መሳሪያ አድርጎት ነው። በትክክል ደግሞ የአላህ ወዳጅ ሆኖ አላህ ከራማ ሰጥቶት ከሆነ ያችን ነገር ይደብቃታል እንጂ አይናገርም። አስረን እንኳን ስለመጣው ሰው ሁሉ ቀርቶ የራሱን ሸአን እንኳን መናገር ሸርዓ አይፈቅድለትም ማለት ነው። እንግዲህ ይሄ ነው ልዩነቱ ማለት ነው። ወተቀዱ አንሁ ምን አመል ሸይጣን። ይሄ ሰውዬ እንግዲህ ከጥንቆላና ከሻወዛ ከደጃል ጋር ከተያዘ ጉዳዩ ይሄ መስመሩን ለቋል፣ ኢማኑን አጥቷል፣ ለሰይጣን ግብሯል። ለሰይጣኖች ደም ያፈሳሉ። ዛሬ ቀይ ዶሮ፣ ቀይ በሬ ምናምን፣ ጥቁር ፍየል አምጣ እያሉ ሰይጣኖች ደሙን ሰይጣኖች ይጠጣሉ፣ እሱ ስጋውን ይበላል። በቃ እንደ ፖለቲከኞች በቅብብሎች ህዝብን ይጠቀጥቃሉ ማለት ነው። መጨረሻ ግን በወልይ ስም ነው የሁሉ ነገር የሚሰራው፣ በዲን ስም። የአላህ ምስኪን የሆነ ሰው ግን ሙእሚን የሆነ ሰው ግን እንኳን በባጢል ቀርቶ በሀቅ ሰዎችን መበዝበዝ አይፈቀድለትም በሸርዑ ማለት ነው። ይህ ነው ልዩነቱ። ወለይሰ መን ሆ ሚን ከራማት ልአውልያ። ስለዚህ እንዲህ አይነት እንግዲህ ከሴርና ከሻዕራ ተንሱብ ጋር ወነሱ ማለት ራሱን ከፍ ከፍ ማድረግ ዝና ማትረፍ
ሳቸው እኮ ትልቅ ሰው ናቸው አላህ ወደዳቸው እኮ ናቸው ሳቸው የመረቁት ምሩቅ ነው የረገሙት ርጉም ነው እየተባለ በሰው ዘንድ ያመወደስና መመጎስ ማለት ነው ወልህቲያል በዛ ሳቢያ ሰዎችን መመንተፍ ማለት ነው ትንሹም ዲያውም ትልቁም ሳይቀር ሁሉም በእያቅሙ ያመጣውን ተመነጥፈዋል አንተ ቁጭ ብለህ ያጉረመረም ክትበላለ ዲያሚል ሰው የሚቀምሰው የለም ማለት ነው ያን ከመታረግ በዶማ ቆፈረ ወይም ደሞ ሸማኔ ሰርተህ ሸይጣን ተሸክመህ ኢማንህን ይዘህ ብትኖር ያ ነው ከራማ ትልቁ ከራማ አላህ ዘንድ በማንም ያስወቅስ ማለት ነው وليس من هو من كرامات الاولياء ስለዚህ የተለየ ነገር በጁ የተከሰለት ሁሉ ወነት ከራማ አለው ማለት አትችልም ከሸርዑ ጋራ የሚጣጣም ሆኖ ካገኘው ነው እና ይሄንን ግን ዛቤ እንግዲህ ማን እንዲኖረን ያስፈልጋል ተውሂዳችን በቀላሉ እንዲያንነጠቅ ማለት ነው ፈሊላህ አልሐምዱ ወልሚና አላ ወዱል ሐቂ ስለዚህ አሁን እንግዲህ በተባለው መልኩ ባጭሩም ቢሆን ስለ ወልዮችና ስለ ከራማ በዚህ መልክ ተተረዳን እውነትና ውሸቱ ቁልጭ ብሎ ይታየናል ወፍቲዳህል ባጢል ውሸቱ ይጋለጣል አላህ ለየሊከ ማን ሐለከ አንበይነቲ ወያህያ ማን ሐያ አንበይና እንዳለው ማለት ነው አላህ ለሐቅና ለባጢል ምልክቶችን መረጃዎችን ይሰጣችኋል መረጃዎችን የሚሰጠው ለምንድን ነው ሐቅንም ሐቅ መሆኑን ቁልጭ አርጎ ካሳየ በኋላ ያን ሐቁን ይዘህ እንድትድን ባጢሉንም ባጢል መሆኑን ካሳየ በኋላ ቢሆንም ግድ የለም ለጊዜው ልትጠቅምታል አይንህ ያየህ እንድትጠፋ ይላል የሚድነውም አውቆ እንዲድን የሚጠፋውም አውቆ እንዲጠፋ ማስረጃውን ያስቀምጣል ይላል ስለዚህ ቁርአን እንደተከተለ ሰው ባጢሉንም በባጢልነቱ ቁልጭ አርጎ ያሳየዋል ይድናል ማለት ነው ሐቁንም በሐቅነቱ ያሳያል በሐቁ ተጠቀማለህ ይሄ መረጃ የሌለው ሰው ግን በዘፈቀድና ባሉዋልታ ዝም ብሎ በቃላዋቂዎች የሚሰበከው ሰው ግን የጨለማ ጉዘኛ ነው ማለት ነው አተርፈ ባያጉዳይ ነው አላህ ወልይ ያልሆነውን ሰው የሰይጣን ወልይ የሆነውን ሰው የወልይ ነው ይያለ እድሜ ልኩን እሱን ያገለግላል በተቃራኒው የአላህን ወልዮች ጎሪጥ ያያል ያኔ ኸሳራ ውስጥ ይገባል ማለት ነው ስለዚህ ወልይ ማን ነው ምን ሲያደርግ ነው ምንድነው ማረጋገጫው ያ ወልይ የተባለው ደግሞ የማን ወልይ ነው የአውሊያው الرحمن ነው አውሊያው الشيطان የሚለውን መለየትም ያስፈልጋል ማለት ነው ሁለት ወልዮች አሉ የሰይጣን ወልዮች አሉ የረህማን ወልዮች አሉ የትኛው ወልይ ነው ማለት መለየት አለበት ማለት ነው ወእነ الشياطين ليوحون الى اولياءهم ليجادلوكم وان اطعتموهم انكم لمشركون الى ሸይጣኖች ወደ ደንበኞቻቸው የተለያዩ ምስጢራዊ ማጎናበጃ ማምታቻ ቃላችን ያሰራጫሉ ይላል እነዛ እነሱ የሚሰጧቸውን የማምታቻ ቃላቶች አምጥተው ለእናንተ ሲነግሯችሁ በየዋህነት ሐቅ ነው ብላችሁ ከተቀበላችሁ ይዘዋችሁ ይጠፋሉ እናንተ ሙሽሪክ ትሆናላችሁ ይላል ቁርአን ያን ማወቅ የምትችለው ምን ስኮን ነው ዘተማር ነው በተውሂድ ዙሪያ አላህ Subhanahu Wa Ta'ala ያለውን ነገር በትክክል ካወቅ ያኔ እውነትና ውሸቱ ተለያየለ ማንም ሊያወናብድህ አይችልም ማለት ነው ሲሆን አላህ ከሻለ ሌሎችን ታድናለ ቢያንስ ራስህን ትጠብቃለ ዝም ብለው ቀሳይ ኖራቸው በዘፈቀድ የሚጓዙት ግን እውነትና ውሸቱን እየደበላለቁ خلطوا عملا صالحا واخر سيئا እንዳለው ያው ባጥልና ሐቁን እየቀላቀሉ በመጨረሻ ወደ ጥፋት ነው የሚሄዱት ማለት ነው Mm-hmm.